ሰላም የዋሸራ አካዳሚ ተከታታዮች ዛሬ በሌላ ፕሮግራም ተመልሻለሁ። ይህ ፕሮግራም ደግሞ ፓይተን ፕሮግራሚንግ የማስተምርበት ክፍል ይሆናል። ፓይተን ምንድነው? ፓይተን ለምን እንጠቀምበታለን? ፓይተን መማርስ አስፈላጊ ነው ወይ የሚለውን ለማየት ፓይተን ዌብሳይት ጋር እንሄዳለን። ፓይተን ኦፊሻል ዌብሳይት እንደምታዩት እንግዲህ ፓይተን ወደ ስንተኛው 3.74 ደርሷል ማለት ነው። 3.2.7 በጣም ታዋቂው ቨርዥን ነበር። አሁን እሱ አውትዴትድ ሆኗል። 3 እና ከዛ በላይ ያሉ more recommended ነው ማለት ነው። እንግዲህ ፓይተን እንደዚህ ደስ የሚል የሚያምር ዌብሳይት አለ፣ ኦፊሻል ዌብሳይት አለው። ለምን እንደሚያገለግል እዚህ ጋር ተቀምጧል። ዌብሳይት ለማገልገል ዌብሳይት ለመስራት ያገለግላል። ለዛም እንደ ጃንጎ፣ ፒራሚድ፣ ቦትል፣ ቶርኔዶ፣ ፍላስክ እና ዌብ 2 የሚባል ፍሬምወርክ ያስፈልጋል ማለት ነው። ፓይተን ፍሬምወርክ ሌላው ደግሞ ግራፊካል ዩዘር ኢንተርፌስ እንትን ለማለት tkinter, py-object, py-qt and py-side, kiwi and wx python ይገኙበታል ማለት ነው። ሳይንቲፊክ and ኒውሜሪክ scipy ደግሞ artificial intelligence, machine learning እና data science scipy, pandas, ipython እነዚህ ናቸው። software development, build, board, track, run app, system administration, Ansible, Salt and OpenStack. You don't have to know ይሄንን በሙሉ ማወቅ ያለባችሁ አሁን ዋናው ቤዚክ ፓይተን ከቻላችሁ ያ ቀስ በቀስ በሂደት እንትን ትላላችሁ ማለት ነው። ሌሎቹን ትደርሱበታላችሁ። ግን ፓይተን ማወቅ ለብዙ ነገር ስለሚያገለግል ማወቁ በጣም ጥሩ ነው ማለት ነው። ስለዚህ ከዚህ ዌብሳይት አንዳንድ ዶክመንቴሽን ለማንበብ ስትፈልግ እንደገና ደግሞ አዲስ ቨርዥን ኢንስቶል ለማድረግ እዚህ ጋር እንመጣለን። እኔ አሁን የምጠቀመው ዊንዶውስ ስለሆነ ይሄኛውን ሌተስት ቨርዥን ክሊክ በማድረግ ዳውንሎድ አደርጋለሁ ማለት ነው። ከዛ ጨርሷል። ደብል ክሊክ በማድረግ ራን አደርገዋለሁ። ከዛ ኔክስት አድርጌ ጨርሳለሁ። እናንተ ጨርሱት። እኔ ዳውንሎድ ስላደረኩ ይሄንን ፓይተን ኢንስቶል ማድረግ አይጠበቅብኝም። ስለዚህ ሰቀዋለሁ ማለት ነው። ከእንግዲህ በኋላ እዚህ ሳይት አልመጣም። አሁንም ስለማያስፈልገኝ ሰቀዋለሁ። ፓይተን መጫኑና ለመጫኑን ለማወቅ cmd ከዛ እዚህ ትመጡና ፓይተን በነገራችን የቸኮልክ ይመስለኛል። ይሄኛውን ለመክፈት cmd ስታርት ላይ ስትጽፉ cmd ይመጣላችኋል። ክሊክ ከዛ ፓይተን ብላችሁ ስትጽፉበት ከዛ ክሊክ ከዛ ኤንተር ስታደርጉ ትንሽ ቆይቶ መጻፊያ ይመጣል ማለት ነው። አሁን እኔ ፓይተን 3.7 ያው ሌተስት ቨርዥን ነው። ከዛ እዚህ ጋር መጻፍ እችላለሁ። print hello world ይሄ የመጀመሪያውን እንትን ጻፍኩ ማለት ነው። ይሄ ብዙ ጊዜ ፕሮግራሚንግ ላንጉጅ ላይ ሄሎ ወርልድ ተብሎ የሚጻፈው እንግዲህ እናንተም ይሄን ትሞክሩታላችሁ እንደኔ። እስኪ ኦፕሬሽን መደመር እስኪ እንሞክር። 1 ሲደመር 2 ያው ሰጠን ማለት ነው። 2 ሲቀነስ 1 2 ሲባዛ 1 2 ሲካፈል በ2 ያ 1.0 ኦኬ 3 ሞዱለስ 2 ሞዱለስ ማለት 3 ሪማይንደር ማለት ነው። የሆነ ነገር አካፍለን የሚቀረው ሞዱለስ ይባላል። ስለዚህ አሁን እኔ በጣም እርግጠኛ ነኝ ፓይተንን ስለመጫኔ እናንተ ምን አድርጋችሁ ይሄንን ማድረግ ከቻላችሁ እኔ ያደረኩትን በሙሉ ማድረግ ከቻላችሁ ፓይተን ተጭኗል ማለት ነው። ለመውጣት ኤግዚት ወጣው ማለት ነው። instead of Python also
ዊንዶ ላይ py ብላችሁ ከጻፋችሁ ተመሳሳይ ይከፍትላችኋል መጻፊያውን ማለት ነው ስለዚህ ኤክሲት አድርጌውንም ወጣለሁ ከእንግዲህ ይሄ አያስፈልገኝም እስከዚህ ይሄንን እኔ ያደረኩትን በሙሉ ካደረጋችሁ ኮንግራቹሌሽን እኔ በደንብ ፓይተን ተጭኗል ወደሚቀጥለው ክፍል መሸጋገር ትችላላችሁ ማለት ነው ስለዚህ የሚቀጥለው ክፍል ጠብቁኝ መልካም ቆይታ